ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እጅግ በጣም አሳዛኝ የሆነ መረጃ ይዤላችሁ የመጣሁት የ24 ዓመቱ ወጣት የራይድ ሹፌር የነበረው እጅግ በጣም አሳዛኝ በሆነ መንገድ ህይወቱ አልፏል ማለት ነው። ራይዷ እስካሁን አልተገኘችም። እሱ ግን ገርጂ በሚባለው አካባቢ ህይወቱ እንዳለፈ ተሰምቷል። ቤተሰቦቹና ጓደኞቹ ቤት መግባቱን ትቶ ሲቆይባቸው እጅግ በመደናገጥና በመሯሯጥ ላይ ሳሉ ሲያፈላልጉት በጓደኞቹ ገርጂ ህይወቱ አልፎ እንደተገኘ ተሰምቷል። መኪናው ግን እስካሁን ድረስ አልተገኘችም። እሱ ግን እንደሞተ ተሰምቷል ማለት ነው። ማንነታቸው ባልታወቀ ሰዎች ነው ህይወቱ እንዳለፈ የተሰማው። ልጁ ገና የ24 ዓመት ወጣት ነው። መኪናዋንም ከገዛት ገና 6 ወሩ እንደሆነ ነው የተሰማው፣ ወላጅ እናቱና አባቱ እንደተናገሩት ማለት ነው። መኪናዋ ከተገዛለት ገና 6 ወር ነው። የተገዛችውን በእዳ ብር ነው፣ ከቁጠባ ተበድሮ ነው የገዛውም። ይሄ በጣም ነው የሚያሳዝነው። አባቱ ጥበቃ ሰርቶና ጫማ እየሰፋ ነው ልጁን ለዚህ ደረጃ ያደረሰው ነበረ። እናቱም ጉልት ነው የምትሰራው፣ ከሰል ምናምን የምሰራው ልጄን እንደማልሆን ሆኜ አሳድጌ ለዚህ አብቅቸዋለሁ ብዬ ከዚህ በኋላ የቤተሰብ አላፍትና መሸከም ያለብህ ልጄ ሳላዲን አንተ ነክ እለው ነበር ነው ያለችው። እንግዲህ ለቤተሰቦቹም ራሱንም ለመቻል ደፋ ቀና ሲል የነበረው ወጣት ሳላዲን ማንነታቸው ባልታወቀ ሰዎች ህይወቱ አልፏል ማለት ነው። እጅግ በጣም ነው ይሄ የሚያሳዝነው፣ ልብ ነው የሚሰብረው። ገና የ24 ዓመት ወጣት ነው። በጣም ነው የሚያሳዝነው። ከሱ በታች እሱ ለቤተሰቦቹ የመጀመሪያ ልጅ ነው። ከሱ በታች ያሉ እህት ወንድሞቹን ለማስተማርና እናትና አባቱን ለመጦር የሚያስብ አስተሳሰቡ ጥልቅ የሆነና እጅግ በጣም ጎበዝ የሆነ ልጅ ነበር እናትና አባቱ እንደተናገሩት ማለት ነው። ግን እግዚአብሔር የፈቀደው ነው የሚሆነው። ረጅም እድሜን መኖር አልቻለም። በሚያሳዝን ሁኔታ ባልታወቁ ማንነታቸው ባልታወቀ ሰዎች ህይወቱ ማለፉም ተሰምቷል። እናቱ ጉልት ሰርቼ እኔ ለልጄ ባንክ ቤቱ ነኝ፣ ልጄ በህፃንነቱ ጀምሮ ገና መኪና ያጥባል፣ ምንጣፍ ያጥባል፣ ይሄንን እየሰራ 300 ሺህ ብር ያክል እኔ ጋር ልክ እኔ ባንኩ ነኝ ለልጄ እኔ ጋ ይሄንን ብር እያጠራቀመ አስቀምጦ የተወሰነ ብር አስይዞ ስለነበረ ብር መበደር የሚቻለው መኪና እያጠበ ባጠራቀመው ብር አስይዘን ወደ 300 ሺህ ብር እኔ ጋ አስቀምጦ የቀረውን ብር ግን እኔ ተበድሬለት ይሄንን መኪና ገዝቼ መስራት አለብኝ የእኔንም ያንችንም ህይወት መቀየር አለብኝ ብሎ ሲለምነኝ እኔ ቁጠባ ብር ተበድሬ ራይድ ተገዝቼለት እየሰራ እንደነበረ ይሄንን ብድር ለመክፈልም ጎንበስ ቀና የሚለው ልጄን አጣሁት ስትል በሚያሳዝን መንገድ እያለቀሰች ነው የተናገረችው። ፍትህ ለወጣት ሳላዲን። እንግዲህ ይሄንን መረጃ አስተያየት ለመስጠት ኮሜንት ላይ ከወደዳችሁት ላይክ በማድረግ እና ለሌሎች ሰዎች እንዲደርስ ሼር በማድረግ እንድትተባበሩን እንጠይቃለን። ለዛሬ ዘንላችሁ የመጣ ነው ይሄንን ይመስል ነበረ። የወጣት ሳላዲንን ነፍስ እግዚአብሔር አምላክ በገነት ያኑረው። ላለው መልካም ጊዜ